ጤና ይስጥልን ይህ የዕለተ ሐሙስ ሰኔ 22 2015 ዓ.ም የካስማ ቲቪ መረጃ ሰዓት ነው። ከተለያዩ ምንጮች ያዘጋጀናችሁን መረጃዎች ወደ እናንተ ለማድረስ በሰዓታችን ተገኝተናል። መረጃዎቻችን እያደመጣችሁ አብራችሁን እንድትቆዩ በአክብሮት ጋብዘናችሁ ወደ ቀዳሚው መረጃ ስናልፍ በጎጃም አባይ ሸለቆ አካባቢ ያሉ ፋኖች የምርኮኛ ልውውጥ ለማድረግ ቢስማሙም አገዛዙ አልታመነም ብለዋል። ንስሮቹ የአማራ ህዝባዊ ኃይል አባይ ሸለቆ ዘቦች ከመደበኛ ፖሊስ ከመከላከያ ሰራዊት ሊወጓቸው የሄዱ ታጣቂዎችን ማርከዋል። የተማረኩትን ሲለቁ በጎጃም የታሰሩ ፋኖች በሙሉ እንዲለቀቁ አገዛዙ ተስማምቶ ነበር። ነገር ግን አገዛዙ ቃሉን በልቶ የታሰሩ ፋኖችን አለቀም፣ የተማረኩ መከላከያና ፖሊሶችን በኃይል አስለቅቃለሁ ብሎ ተጨማሪ ኃይል ወደ ጎጃም እያስገባ ይገኛል። ይህ ምርኮኛና የእስረኛ ልውውጡን ዓለም አቀፋዊ ህግን የሻረ አካሄድ አገዛዙን እንዲያርም የአባይ ሸለቆ ዘብ ፋኖ ጥሪ አቅርቧል። ካልሆነ ግን ነገሮች ይበላሻሉ ብለዋል። አገዛዙ ለሞራልና ለህግ የማይገዛ በመሆኑ ሁሉን ነገር በጦርነት ለመጨረስ ደፋ ቀና እያለ መሆኑ ይታወቃል። ባርማ ብተና እናደራጃችኋለን በሚል ካስቀመጡ በኋላ ተመልሰው ስንዋጋ እንደተያዝን በማድረግ የቴሌቪዥን ድራማ ሰርተውብናል ሲሉ ከደብረ ብርሃን ኩኬልሽ ታፍነው ወደ አዲስ አበባ የመጡ እስረኞች ተናገሩ። እነ ምክትል አስር አለቃ ታጠቅ ማሞ ታደሰ ከ25 ሰዎች ፌዴራል ከፍተኛ ፍርድ ቤት ሰኔ 22/2015 ዓ.ም ከሰዓት በኋላ ቀርበዋል። በእነ ምክትል አስር አለቃ ታጠቅ ማሞ ታደሰ መዝገብ የተደራጁ 25 ሰዎችም ምክትል አስር አለቃ ታጠቅ ማሞ ታደሰ፣ ኮንስታብል ሽፈራው ኃይሉ ወርቅነህ፣ ረዳት ሳጅን አብርሃም ኃይለ ኢየሱስ ወልደ ጻድቅ፣ መስፍን ጠለርጌ መኩሪያው፣ ኮንስታብል ቃሉ ግዛቸው ገህና፣ ኮንስታብል ጌታውን ከብቴ መሪ አሸናፊ፣ ኮንስታብል ጌታውን መኮንን ወልደ ሚካኤል፣ ምክትል አስር አለቃ እንዳሻው ግርማ ገብረ ኢየሱስ፣ ኮንስታብል አማረ አለምኔው ጤናው፣ ኮንስታብል ዳዊት ከፈለኝ ምህረታው፣ ኮንስታብል ታደሰ አበበ ሙላቱ፣ ኮንስታብል ግሩም አሰፋ ደበበ፣ ኃይለ ጊዮርጊስ እሸቴ ታፈሰ፣ ኮንስታብል ኤፍሬም አበበ ሙላቱ፣ ኮንስታብል ሰለሞን ያረጋል ማሪ፣ ኮንስታብል እሸቱ ያስጭስ ወልደ ጊዮርጊስ፣ ኮንስታብል መቅደስ አበበ ወልደ ዮሐንስ፣ ኮንስታብል ምንዳ ግሩም ፈለቀ፣ ይንገስ መላክ ወርቆ፣ ኮንስታብል ቃል ኪዳን መኮንን ተክለ ጻድቅ፣ ያልፋል ወንድሙ አጥለው፣ ነጻነት ከበደ ጸጋ፣ ኮንስታብል ገድለ ኃይለ ማርያም አየለ፣ ኮንስታብል ዮባ አበባው ደምሲና ኮንስታብል ታምራት ገብረሃና ደርቤ የተባሉ ግለሰቦች ናቸው። የጊዜ ቀጠሮ ስለማስጠየቅም ፌዴራል ፖሊስ የሚከተለውን ክስ አቅርቧል። በአማራ ክልል የብሔርና የፖለቲካ ጽንፈኝነት መሰረት አድርገው ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል ለማፍረስ ሽብር በመፍጠር በማቀድ በእቡ ታጣቂ ኃይል በማደራጀት በመታጠቅ እንዲሁም በትጥቅ የታገዘ ህዝባዊ እምቢተኝነትና ግጭት በመቀስቀስና የተረጋጋ መንግስትና ሀገር እንዳይኖር መዋቅሩን በማወክ እንዲሁም በአማራ ክልል ሰሜን ሸዋ ዞን ደብረ ብርሃን ወረዳ ሳሪያ ሚካኤል በተባለ ልዩ ቦታው ኩኬልሽ ገዳም ብሎ የሚጠራ አካባቢ በ13ኛ ተጠርጣሪ መኖሪያ ቤት ውስጥ የተለያዩ የጦር መሳሪያዎችን በመታጠቅ ሲመሽጉ ለምን ብለው በጠየቁ ሚሊሾች ላይ ተኩስ ሲከፍቱ በመከላከያ ከነ ከባድና የነፍስ ወከፍ መሳሪያ ተይዘዋል ሲል ክስ አቅርቧል። እስረኞችም በአድማ ብተና እናደራጃችኋለን በሚል ካስቀመጡም በኋላ ተመልሰው ስንዋጋ እንደተያዝን በማድረግ የቴሌቪዥን ድራማ ሰርተውብናል በማለት ከደብረ ብርሃን ኩኬልሽ ሰኔ 15/2015 ዓ.ም ታፍነው ሰኔ 18/2015 ዓ.ም ወደ አዲስ አበባ እንዲመጡ ስለመደረጉ ጠቅሰዋል። ፌዴራል ፖሊስ ከሜክሲኮ ማቆየው ወደ ፌዴራል ከፍተኛ ፍርድ ቤት ልደታ ጊዜ ቀጠሮ ምድብ ችሎት ያቀረባቸው እነዚህ 25 የሚሆኑ ወጣቶች የቴሌቪዥን ድራማ ተሰርቶብናል ሲሉ ከሰዋል። ከመካከላቸው 21 የሚሆኑት የአማራ ልዩ ኃይል አባላት ሲሆኑ አራቱ ጸበል ላይ የነበሩ ሲቪሎች መሆናቸውን ጠበቃ ሰለሞን ገዛኝ ተናግሯል። ከባድ መሳሪያ የለንም፣ ተኩስም ገጥመን አልተያዝንም፣ ዲሽቃ አምጥተው በማስቀመጥና ያዙ በማለት እየቀረጹ ድራማ ሰርተውብናል ሲሉ ገልጸዋል። ከመንግስት የሚዲያ ተቋማት የተላለፈው ቀረጻ ደንበኞች ነጻውን የመገመት መብታቸውን ስለሚጋፉ ካስተላለፉ ተቋማት ገጽ እንዲነሳም ዳኝነት ተጠይቋል። ጓደኞቻቸው ጫካ ገብተው እየተዋጉ ነው የሚገኙት። ደንበኞችም ለመዋጋት ቢፈልጉ ኑሮ ሰላማዊ ቀጠና በሆነው መሀል ከተማ ላይ አይቀመጡም ነበር ሲል ጠበቃ ስለሙን ተከራክሯል። በመሆኑም የሽብር ወንጀል ክስ ሰርተዋል በሚል ክስ ለማቋቋም የሚያስችል ለጥርጣሬ የሚያበቃ ፍሬ ነገር ስለሌለው የዋስትና መብታቸው ተከብሮ ከእስር እንዲለቀቁ ጠይቋል። ግራ ቀኙን ያዳመጠው የፌዴራል ከፍተኛ ፍርድ ቤቱም ለዛሬ ሐሙስ ሰኔ 22/2015 ዓ.ም በዋስትና ጥያቄው ጉዳይ ብይን ለመስጠት ተለዋጭ ቀጠሮ ተሰጥቷል።
የሸሹ የአማራ ሳይንት ካድሬዎች በአማራ ሳይንት ፋኖና በህዝቡ ይሁንታ ተመልሰው ወደ ቀደመ ስራቸው እንዲገቡ ቢደረጉም የተባረሩ ያገዛዙ ጦር ተመልሶ እንዲገባ ለማግባባት ብሎም ለማስፈራራት ጥረት እያደረጉ ነው ሲሉ አውግዙ። የሸሹ የአማራ ሳይንት ካድሬዎች በአማራ ሳይንት ፋኖና በህዝቡ ይሁንታ ተመልሰው ወደ ቀደመ ስራቸው እንዲገቡ ቢደረግም የተባረሩ ያገዛዙ ጦር ተመልሶ እንዲገባ ለማግባባት ብሎም ለማስፈራራት የሚያደርጉትን ጥረት ያወግዙት ነዋሪዎች አሁንም በሰላም እየኖረ ያለን ህዝብ ትጥቅ እናስፈታለን በሚል የመጣን ኃይል አንቀበልም፣ ሞፈር ቀንበራችን እየተውን እናንተን ጭምር እናታግላችኋለን ሲሉ መልእክት አስተላልፈዋል። አማራ ሳይንትም ሆነ መላው አማራ ማዳበሪያና ምርጥ ዘር ሊቀርብለት በሚገባው ሰዓት ጥይትና ቦምብ ይዛችሁ የምትመጡ የኦዴድ ብልጽግና ስልጣን አስጠባቂ የወነጋዊ ኃይሎችን አንቀበላችሁም ሲሉ ነው ነዋሪዎች መልእክት ያስተላለፉት። መስተዳድሩ ማዳበሪያ እየሰጣቸው አሳምኑ የተባሉ ካድሬዎችም ከሰኔ 18 2015 ዓ.ም ጀምሮ ሽማግሌዎችንና በየቀበሌው ህዝቡን በመሰብሰብ እባካችሁኛ በአመራርነታችን ተወቅሰናል፣ እባካችሁ ገብተው ይውጡ በማለት ለማታለልና ለማስፈራራት እየሞከሩ ነው ተብሏል። እናንተ ባትፈቅዱ በኃይል ይገባል፣ ጉዳት እንዳይደርስ እያሉ ለማስፈራራት ሲሞክሩም በኃይል የሚመጣን አባል መቀበል የአማራ ሳይንት ታሪክ ስላልሆነ ይምጣ መልሱን ለህዝቡ እንተዋለን የሚል ምላሽ የተሰጣቸው ስለመሆኑ ለማወቅ ተችሏል። በመጀመሪያው አዛዡ ህዝቡን ለማነጋገር ከፈለገ ከነአጃቢዎቹ በመምጣት መስራት ሲገባው ከ17 በላይ መኪና ሙሉ ጦር ይዞ በመምጣት አጅባር ላይ ከቤተ ክርስቲያን ጎን ምሽግ መቆፈር አይገባውም ነበር ሲሉ ነዋሪዎቹ ጠቅሰዋል። በመሆኑም ጦሩ የሚመጣው ትጥቅ ለማስፈታትና ለማፈን እየመጣ ስለመሆኑ በሌሎች አማራ አካባቢዎች እያደረገ ካለው የአፈና እንቅስቃሴ ለመረዳት መቻሉን ገልጸዋል። ይህን ተከትሎ በጨለማ በመግባት ሰኔ 22/2015 ዓ.ም ከሚሊሾች ጋር የተነጋገረውና ለአፈና ወደ አጅባር አቅንቶ በህዝቡ የተመለሰው ጦር ሁኔታውን በማየት መመለሱ ተሰምቷል። ጥቁር ከላሽና የቡድን መሳሪያ የያዙ ፋኖ ልጆቻችን እንዲመልሱ አድርጉልን በማለት ሽማግሌዎችን እየጠየቀ ስለመሆኑ ለማወቅ ተችሏል። አመራሩ ለመግባት የሞከረው ጦር ከአማራ ሳይንት አጅባር በመመለስ ረገድ እጃቸው ነበረበት በሚል ሚሊሾችን፣ የፖሊስ አባላትንና ህዝቡን ተሰሚነት ያላቸው ሰዎች በመለየት ጭምር መከላከያ ሲገባ በህግ እንዲጠየቁ እናደርጋለን የሚል የተሳሳተ አካሄድ ላይ ስለመሆናቸው የጠቆሙት የመረጃ ምንጮች ዛሬም እንደ ትናንቱ አማራ ሳይንት ከህዝብ ፍቃድና ይሁነታ ውጭ አይደፈርም፣ መብቱን በመጠየቁም አንድ አማራ እንኳ አይስነካም፣ አሳልፎም አይሰጥም። አሁንም የወረዳ አመራሮች ከፈለጋችሁ ከስህተታችሁ ተምራችሁ ከጠላት ጋር ሳትወግኑ እንድትሰሩ ከህዝብ የተሰጣችሁን ተደጋጋሚ ድል ሳታባክኑ ብትጠብቁት ይሻላችኋል ሲሉ መልእክታቸውን አስተላልፈዋል። በኦሮሚያ ክልል ያሉ እስረኞች ላለፉት 2 ዓመታት ምህረት አልተሰጠኝም አሉ። በክልሉ በመቶ ሺዎች የሚቆጠሩ ዜጎች በፍርድና ያለ ፍርድ በየማጎሪያ ቤቶች ታስረው ይገኛሉ። ይህ በእንዲህ እንዳለ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በኦሮሚያ ክልል ባሉ የተለያዩ ማረሚያ ቤቶች አካሄዱት ባለው የጥናትና የክትትል ስራ ከህክምና አገልግሎት ጋር በተያያዘ በርካታ የመብት ጥሰቶች መኖራቸውን ገልጿል። በዚህም የኢትዮጵያ ሰብአዊ መብቶች ኮሚሽን ጅማ ቅርንጫፍ ጽህፈት ቤት ኃላፊ በዳሳ ለሚሳ ኮሚሽኑ ማረሚያ ቤቶች ላይ ባካሄደው የዳሰሳ ጥናትና ክትትል ከፍተኛ የሆነ የህክምና አገልግሎት አለማግኘት ችግር እንዳለ ለማወቅ ተችሏል። ኮሚሽኑ በ31 ማረሚያ ቤቶች ላይ ባካሄደው ጥናት የህግ ታራሚዎች የህክምና አገልግሎት ጋር በተያያዘ ጉድለቶች እንዳሉና ከሰብአዊ መብቶች አያያዝ ጋር በተገናኘም ክፍተቶች መኖራቸውን አስረድተዋል። ስለሆነም በበርካታ ማረሚያ ቤቶች የላቦራቶሪ አገልግሎት እንደማይሰጥና ታራሚዎቹ ለቀላል ህመምም ቢሆን ወደ ሆስፒታል ሪፈር ተብለው እንደሚሄዱ ነው የገለጹ። ቀሪዎቹን ደግሞ የህመም ምልክቶች ብቻ በመጠየቅ ግምታዊ የሆነ ህክምናዎችን እንደሚሰጣቸውና ይህም ላልተፈለገ የጎንዮ ጉዳት እየደረጋቸው መሆኑን ኃላፊው ገልጸዋል። እንዲሁም እንደ ወለጋ እና ጉጂ በመሳሰሉ የጸጥታ ችግር ባለባቸው አካባቢዎች በሪፈር እንዲታከሙ ቢጻፍላቸውም አካባቢው ሰላም ባለመሆኑ እንደ ልብ ተንቀሳቅሰው ለመታከም እንደማይችሉ ተናግረዋል። ለታራሚዎች የሚቀርቡ የምግብና ሌሎች ፍጆታዎች በበቂ ሁኔታ አለመቅረብ ሌላው የታዘብነው ክፍተት ነው ብለዋል። በአንዳንድ ማረሚያ ቤቶችም ኃላፊው የተቀላቀለበት እርምጃና ኢሰብአዊ አያያዝ በታራሚዎች ላይ እንደሚደርስ በአካሄደው የዳሰሳ ጥናት አረጋግጠናል ነው ያሉት። በሌላ በኩል በእስረኞች ከሚደረግ ይቅርታ ጋር ተያይዞ ሌሎች ክልሎች በአመት 2 ጊዜ ለታራሚዎች ይቅርታ የሚያደርጉ ቢሆንም በኦሮሚያ ክልል በሚገኙ እስር ቤቶች ግን ታራሚዎች ይቅርታ ከተደረገላቸው 2 ዓመት መቆጠሩን ገልጸዋል። የተከበራችሁን የተወደዳችሁ የካስማ ቲቪ አድማጭ ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ሌሎች መረጃዎችን ይዘን እስክንቀርብ ቸር ወር ያሰማን እያልን በዚህ ተሰናበትን። ጤና ይስጥልን።